በሁለት ሺ አስራ አምስት ዓመተ ምህረት በሚሰጠው ሀገር አቀፍ የአስራ ሁለተኛ ክፍል መልቀቂያ ፈተና የተሻለ ውጤት ለማምጣት እየተዘጋጁ መሆኑን ተፈታኞች ተናገሩ። ተማሪዎቹ በራስ መተማመናቸው ጎልብቶ የተሻለ ውጤት እንዲያመጡ ባለው ጊዜ ይዘቶችን መሸፈንና በፈተና ወቅትም ፈተናን በአግባቡ በመጨረስ ስኬታማ መሆን እንደሚገባ የስነ ልቦና ባለሙያው መክረዋል። የአማራ ክልል ትምህርት ቢሮ በበኩሉ ለተማሪዎቹ ውጤታማነት የተለያዩ አሰራሮችን ዘርግቶ ድጋፍና ክትትል እያደረገ መሆኑ ተገልጿል። ፍስታ መኮንን በጉዳዩ ላይ የትንታኔ ዘገባ አዘጋጅታለች። ፈተና ተማሪዎች በትምህርት ጉዟቸው ያገኙትን እውቀትና ክህሎት ወደ ስኬት የሚቀይሩበት ሂደት ነው። በተለይም የ12ኛ ክፍል ፈተና ተማሪዎች በመደበኛ ትምህርት ያጠኑትን እውቀት ወደ ዩኒቨርሲቲ ገብተው ወደ ዓለም አቀፋዊ የእውቀት ማዕድ ለመቀላቀል የሚያስችል ነው። ያለፈው ዓመት የ12ኛ ክፍል ፈተናን ስንመለከት ግን ከ200,000 በላይ ተማሪዎች ተፈትነው ከ9,000 የማይበልጡ ተማሪዎች ብቻ ናቸው ወደ ዩኒቨርሲቲ መግቢያ ነጥብ ያመጡት። በመሆኑም የ2015 ዓ.ም የ12ኛ ክፍል መልቀቂያ ፈተና ተማሪዎችን ለመፈተን አስተማሪዎች፣ ተማሪዎችና ሌሎች የሚመለከተው አካላት የተለየ ድጋፍና ክትትል ያስፈልጋል። ዝግጅቱ ከበፊቱ የተሻለ ነው ያስባለሁ። ማለት በፊት ትምህርት ቤት እንደምንፈተን ስናስበው ትንሽ ጭንቀቶች ነበሩ። ፈተና ይሰረቃል የሚባል ወሬ ነበረ። ተማሪዎች ያስቸግራሉ የሚባል የተለያዩ አይነት ወሬዎች ስለነበሩ ሌላ ጭንቀት ይፈጥራል ከፈተናው በተጨማሪ። አሁን ላይ ግን ከፈተና ውጪ ሌላ ምንም አይነት ሀሳብ ስለሌለን በነጻነት እናነባለን። በፕሮግራማችንም እየተመራን ነው የምንገኘው ማለት ነው። በተለይ ያምነው ውጤት ዝቅ ማለት እዚህ ትምህርት ቤት ላይ ያሉ ተማሪዎች የሚሞክሩ ተማሪዎች በደንብ እንዲሰሩ በደንብ እንዲያነቡ አድርጎታል ማለት ነው። እና ሁሉም አሁን ትምህርቱም እየተገባደደ ስለሆነ ጥናት ላይ ነው። በቃ ሁሉም የ12ኛ ክፍል መልቀቂያ ፈተና በየትምህርት ቤቱ ሲሰጥ የነበረው ካለፈው ዓመት ጀምሮ በየዩኒቨርሲቲዎች መሆኑ ይታወቃል። ከተማሪዎቹ በተጨማሪ አስተማሪዎችና ሌሎች የትምህርት ቤቱ ማህበረሰብ ለተማሪዎች የተለየ ድጋፍና ክትትል እንዲሁም አዳዲስ አሰራር ሊተገበር ይገባል። መምህራኖቹም አሁን ያለውን ነባራዊ ሁኔታ በመረዳት ለተማሪዎቹ የተለየ ድጋፍና ክትትል እያደረጉ መሆናቸውን ነው የሚናገሩት። እያንዳንዱ መምህር የሽቶችን እንዲሰሩ እየተደረገ በየክላሱ እንዲዘጋጁ እየተደረገ ያለበት ሁኔታ ነው ያለው። ላይብረሪ የተለያዩ ሪፈረንሶችን ሪፈር እንዲያደርጉ ይደረጋሉ። ከዛም በተረፈ ያልገባቸውን ጥያቄዎች ከመምህራን ጋር የኮንታክት እያደረጉ ጥያቄዎችን እንዲሰሩ የሚደረግበት ሂደት ነው ያለው። ስናስተምር ነበር። አሁን ግን የሚፈተኑትን ሳብጀክቶች ብቻ ስፔሲፋይ በማድረግ የተለያዩ ሽቶችን ለምሳሌ ከ9ኛ ክፍል ጀምሮ ነው የሚፈተኑት። ከ9ኛ ክፍል እስከ 12ኛ ክፍል ያሉ ሽቶችን የተለያዩ ሽቶችን በመስራት ላይ ነው የምንገኘው። ሌላው ደግሞ የተማሪዎችን ስነ ምግባር ከማነጽ አንጻር እነሱም ሰልፍ ኮንፊደንስ እንዲኖራቸው እነሱን ከማጎለት አንጻር የተሻለ ስራ እየሰራ ነው ብለን እናስባለን። የአመቱን ትምህርት ጨርሰን እንደ ሪቪዥንም አድርገን አሁን ደግሞ በየሳምንቱ ቅዳሜና እሁድ ያው ቲቶር አለ። በዛ ቲቶር መሰረት የመጀመሪያ እንደኔ የወሰድኩት ያው ሪቪዥን በየዩኒቱ ያለችዋን የቀሩትን ሪቫይዝ አደረግኩ። ከዛ የኤስኤልሲ ጥያቄዎችን እየሰራ ነው። ካለፈው አመት የውጤት ቀውስ ወጥቶ በ2015 ዓ.ም የተሻለ ውጤት እንዲመዘገብ ሁሉም ባለድርሻ አካላት ርብርብ እያደረጉ ይገኛሉ። ተማሪዎቹ በራስ መተማመናቸው ጎልብቶ ፈተናውን መስራት እንዲችሉ ባለው ጊዜ የትምህርት ይዘቶችን መሸፈን እንደሚገባ የስነ ልቦና ባለሙያው ሙሉ አዳም ታምሩ ይገልጻሉ። ራስ መተማመናችን እንዲዳብር የሚያደርገው ከፈተና በፊት የሚኖረን ዝግጅት ደግሞ የትምህርት ይዘቶችን በደንብ አንብቦ ሸፍኖ መገኘት ነው። ምክንያቱም ከ12ኛ ክፍል ፈተና ላይ የሚመጣ የፈተና ይዘት በዋናነት ከ9ኛ ክፍል ጀምሮ ያለውን የሚያጠቃልል እንደሆነ ይታወቃል። ያ የፈተና ይዘት ደግሞ በውስጡ የብዙ የትምህርት አይነቶችን እንዲሁም ምዕራፎቹን የሚያካትት ከመሆኑ የተነሳ ተማሪዎቹ ፈተና ከመድረሱ ቀድሞ እያንዳንዱን የምዕራፍ የትምህርት ይዘት ርዕሶቻቸውን ሊያነቧቸው የሚገቡ ሊያተኩሩባቸው የሚገቡ ነጥቦችን ሁሉ በአግባቡ ጊዜ በጅተው እቅድ አውጥተው ተረጋግተው ነፃነት ኖሯቸው ተረድቷቸው
ጥያቄዎችን እየሰሩ ሽቶችን እያቀረቡ ሞዴሎችን ካሁን በፊት የተፈተኑትን ፈተናዎች ሁሉ ግምት ውስጥ አስገብተው ያንን የትምርት ይዘት ሸፍኖ አንብቦ መገኘት አንዱ ለፈተና ከመደረጉ ዝግጅቶች መካከል ትልቁን ድርሻ ይዛል። በፈተና ስኬታማነቱ የሚለካው ያለውን መልካም አጋጣሚ በመጠቀምና የተለያዩ ፈተናዎች ሲያጋጥሙ ተቋቁሞ ፈተናውን መጨረስ ከተቻለ ብቻ በመሆኑ ሁሉም ተማሪ ፈተናውን በአግባቡ ጨርሶ ስኬታማ መሆን እንዳለበት ይመክራሉ። 12ኛ ክፍል ፈተና ሲሆን ግን ዩኒቨርሲቲዎች ናቸው ፈተና ቦታቸው የሚሆኑ። ይሄ ቦታቸው አዲስ ቦታ ነው። አይተው ታያቁም ገብተውበት ታያቁም ወይም ደግሞ በዛ ማህበራዊ ልምምድ የላቸውም። ይሄ አዲስ የሆነ ቦታ ምንፈተን ከሆነ እኛም አዲስ ልምምዶችን ለመቀበል ተዘጋጅቶ መገኘት ጥሩ ነው። ልምምድ የሰውን አቅም የማሳደግ አቅም አለው። ልምምዶች ናቸው ለውጥ እንድናመጣ የሚያስችሉን። ፈተና ላይ የሆነን ጥያቄ ሰርተን ሌላውን ትተነው ምን ወጣ አይደለም ወይም አቋርጠን ወጣ ምን ነው ስለከበደን ምን ነው ነገር የለም። በዙሪያችን አዳዲስ መጥፎ የሚመስሉ ክስተቶች ቢፈጠሩ እንኳን እነዚህን ክፍተቶች በጣም አልፎ ታግሎ አሸንፎ መጓዝ እንደሚገባ ቀድሞ መዘጋጀት ያስፈልጋል። በ2015 ዓመተ ምህረት ተማሪዎቹ የተሻለ ውጤት እንዲያስመዘግቡ ትምህርት ቢሮ የተለያዩ ተግባራትን ነድፎ እየሰራ ይገኛል። ከወላጆች ጋር ውይይት በማድረግ ትምህርት ቤቶቹ ከሰኞ እስከ ሰኞ የቤተ መጻሕፍት ተጠቃሚ ማድረግ መቻሉንና የአዳር የጥናት ፕሮግራም በየትምህርት ቤቱ መዘጋጀቱን የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ ተናግረዋል። ተማሪዎቹ ውጤት መሻሻልና አለመሻሻል ብቻ አይደለም አሁን ያለው ሁኔታ አዳራም ጭምር የሚወጡበት ነው። የብዙ ሰው አደር አለባቸው ተማሪዎቹ የወላጆቻቸው አደር አለባቸው የመምህራኖቻቸው አደር አለባቸው የሀገራቸው አደር አለባቸው። እነዚህ ልጆች ለማፍራት ሀገራቸው ኑሯትም ሳይሆን ተበድራም ጭምር ልጆቹን በዚህ ደረጃ ለማስተማር ጥረት ያደረገች ሀገር ናትና የሀገርም ጭምር ውለት አለባቸው አደራም ጭምር አለባቸው። ስለዚህ ያን አደራም ጭምር ተሸክመው ነው መስራት ያለባቸው እንጂ አንድ ተማሪ ውጤት የማሻሻል አለማሻሻል ብቻ ቀለል አድርጎ ማየት የለበትም። የአደራ አለብኝና ይሄን አደራ መወጣት አለብኝ ሚል ስነልቦና ተላብሶ መስራት ይጠበቅበታል ሚል ሀሳብ ነው ያለኝ።